ፈተናዎች ጋር የተያዙ ቅሬታዎች ያለፉት ዓመታት መነጋገሪያ አጀንዳ ነበሩ ትምህርት ሚኒስቴርም በዝግጅት በህትመት በፈተና ሂደትና ርማት ወቅት የሚታዩ ችግሮች መደጋገማቸውን ያነሳል በፈተና የሚነግዱ ፖለቲካ የሚሰሩ ሰዎች ደግሞ ዋና ተዋናይ ናቸው ይላሉ ከኤቲቪ ዳጉ ፕሮግራም ጋር ቆይት ያደረጉት ሚኒስትር ደይታው ዶክተር ሳሙኤል ክፍሌም ትናን በመስረቅ አንድ ፖለቲካ ማድረግ ሁለተኛ የፍትሐዊነትን ለማንገስ የተሰራ ስራ ምን ማለት ፈልጌ ነው ፈተና በመስረቅ ተማሪ ማሳለፍ ዩኒቨርሲቲ ማስገባት ከዛ ደግሞ እንደ ነገሩ ማስመረቅና ስራ ማስያዝ ይሄ ምን ይፈጥራል በላባቸው በጥረታቸው የሚተጉትን ተማሪዎች ዲስከሬጅ ያደረጋል ሌቦችን ደሞ ያበረታታል ይሄ አጠቃላይ እንደ ሀገር መወገዝ ያለበት እኩይ ተግባር በፈተና ስርቆት የትምህርት ጥራትን ማረጋገጥ አይቻልም በበቁ መምህራን ና ስርዓተ ትምህርትን በመዘርጋት እንጂ ይሁን እንጂ ይህ ህሳቤ ጊዜ ወዲህ በአንዳንድ ትምህርት ቤቶች ጭምር እንደሚታይ ይናገራሉ ዶክተር ሳሙኤል አንድ በዚህ አመት ከገጠምን የዚህ ትምህርት መልስ ወረቀት ነው ብሎ ሲሸጥ ነበር ከተሞች ላይ አንዱም ትክክል አልነበር በዚህ ምክንያት ዋጋ የከፈሉ ትምህርት ቤቶች ሰምተናል አካባቢ መጥቀስ ተገቢ ስላሉ ይሄንንም ደግሞ እንደ ንግድ የያዘዋል ፈተና የወንጀል መስሪያ አድርጎ እንደ ንግድ ይዞት ባይገኙም እንኳን መልሱ ለዚኛው ኮድ ይሄ ነው ብሎ ፈተና ምላሽ መልስ ነው ብሎ የሚሸጥ ብላ ተፈጥሯል ትምህርት ሚኒስቴር የ2014 የዩኒቨርሲቲ መግቢያ ፈተናን ሲሰጥ ከዚህ ቀደም ያጋጠሙ ችግሮችን ለመፍታት መሰናዳቱን ሚኒስትር ዴታው ዶክተር ሳሙኤል አንስተዋል ፈተናውን በቴክኖሎጂ ታግዞ ለማከናወን ና ጥያቄዎችን ከማውጣት እስከርማቱ ድረስ ባለው ሂደት የሰው ንክኪል ለመቀነስ እየተሰራ ነውን ብለዋል አንዱ አሁን በታብሌት መፈተን ቢያቅተንም አሁን ያሉን ቴክኖሎጂዎች በእጃችን ያሉ ቴክኖሎጂዎች ፈተናውን ለማዘጋጀት መጠቀም ምን ማለት ነው አራት ኮድ የነበረውን ምናልባት ወደ ስድስት ወደ ስምንት ወደ አስራ ሁለት ማሳደግ የራሱ አስተዋጽኦ ስላለው በሁለተኛ ደረጃ ፈተናውን ቅድም ባነሳውት መልኩ ተማሪዎቹን አንቀሳቅሶ ከአካባቢ ውጭ መፈተን ስርጭቱን ደግሞ ዩኒቨርሲቲዎች ስለሆኑ ይሄ በየብስ የሚደረገውን የፈተናዎች ስርጭት በእጅጉ መቀነስ ከቻል ማስቀረት ከ12ተኛ ክፍል ፈተና ጋር በተያዘ የተፈጠረው ቅሬታ ቀላል ባይሆንም ተጠያቂ የሆኑ አካላት ግን አልታዩም ይህም በሂደቱ ስብስብነት ምክንያት እጁ ያለበትን አካል ለመለየት አስቸጋሪ ሆኖ ከመቆየቱ ጋር የተያዘ ነው ይላሉ ሚኒስትር ዴታ በቀጣይ ግን የደህንነት ካሜራዎች ጥቅም ላይ ይውላሉ በስርጭት ወቅት የሚያጋጥሙ ችግሮችን ለመቀነስም አማራጭ መፍትሄዎች ይኖራሉ ብሏል። ዋናው ነገር ግን ፈተናን እንደ ሌብነት መጽሐፉ ላይ ነው ይላሉ ፈተና አሰጣጡ መቀየሩ ለትምህርት ብቻ ጉዳይ አይደለም እንደ ማህበረሰብ ሌብነትን የማይሸከም ማህበረሰብ መፍጠር ካለብን አንዱ ማድረግ ያለብን ፈተና ላይ ነው ግብር ያጭበረበረ ብቻ አይደለም መሬት ያጭበረበረ ብቻ አይደለም ፈተና ያሰረቀም ኢኮሊ ሌባ ነው ፈተና ተሰርቆለት ዩኒቨርሲቲ የገባም ተማሪ ሌባ ነው ፈተና በማሰረቅ ውደት ውስጥ ክፍተት የፈጠረ ማመራር ሌባ ነው ከለውጡ ማገዝት የተጀመሩ የትምህርት ጥናትን የሚያረጋግጡ ስራዎች ውጤት እያስገኙ ነው ወደ ኋላ የሚመልሰንን የፈተና ስርቆት ማስቆምም የሁሉም ሀላፊነት ነው ብሏል የትምህርት ሚኒስቴር